ተማሪዎች እንዴት ናችሁ? ባለፈው ቪዲዮአችን ስለ linear equations with one variable ተምረን ነበረ። እንደነ x አይነት variableዎችን ዋጋቸውን መፈለግ እንዴት እንደሚቻል አይተን ነበረ። አሁን ትንሽ ግልጽ እንዲሆንልን ይሄንን ሚዛን እንደገና አምጥቻለሁ። በደንብ በስዕላዊ መግለጫ ለማየት ማለት ነው። እንደ ወትሮ ይሄ በግራ በኩል ያለው left hand side እሱን ነው የሚወክለው። left hand side የእኩልታውን ወይም የኢኩዌሽኑን left hand side ነው። ይሄ ደግሞ ከእኩል ይሆናል የምትለው ምልክት በኋላ ያለው በቀኝ በኩል የሚገኝ ጎን ነው ማለት ነው። ስለዚህ እኩል ስለሆነው ነው ሚዛኑን የጠበቀው ማለት ነው። ዝቅና ከፍ ያላለውት በዚህም ያለውና በዚህም ያለው እኩል ስለሆኑ ነው። በቀኝ በኩል እንግዲህ አንድ አንድ ኪሎ የሚመዝኑ ትናንሽ ሳጥኖች አሉ፣ አረንጓዴ ሳጥኖች አሉ አይደለ? ትንሽ ጎላ ለማድረግ ለሞክር እንደንካንድ ተንጋደደ አይደል? አንድ አንድ ኪሎ ናቸው እነዚህ። በግራ በኩል ግን እነዚህ ሁለት ባለ አንድ አንድ ኪሎ አረንጓዴ ሳጥኖች ሲገኙ ግን ሶስት ያልታወቁ እነዚህ x ተብለው የተቀመጡ ያልታወቁ ክብደቶች አሉ። እና እኛ የተጠየቅነው እቺ ያንዷ x እነዚህ ሶስቱ መኩል ናቸው ያልታወቀ ነው ክብደታቸው እና ያንዷን x ዋጋ ወይም ያንዷን ሳጥን ክብደት እንድናገኝ ነው የተጠየቅነው ማለት ነው። ስለዚህ ተማሪዎች ይሄ ሚዛን የሚገልጸውን ነገር በስዕላዊ መግለጫ ብንጽፈው በሂሳባዊ መግለጫ ማለት ነው 3 xዎች አሉ 3 ጊዜ x አይደለ ሲደመር በleft hand side ወይም በግራ በኩል ያለውን ያስቀመጥኩ ነው 3 xዎች ሲደመር 2 አንዶች አይደል 2 አንዶች ማለት ያው 2 ማለት ነው ባለ 2 ኪሎ ማለት ነው አይደለ እኩል ይሆናል ያው ሚዛኑን የተጠበቀ ስለሆነ እኩል ይሆናል ከ right hand side ወይም በቀኝ በኩል ካለው ጋር በቀኝ በኩል ላይ ስንት አንዶች ናቸው ያሉት 1 2 3 4 5 6 7 8 9 10 11 12 13 14 14 ባለ አንድ አንድ ኪሎ ሳጥኖች ስለዚህ በጠቅላላ 14 ነው በቀኝ በኩል የሚገኘው የክብደት መጠን 14 ኪሎ ነው ብለን እንወሰደው ተማሪዎች አሁን እዚህ ጋር ለእናንተ አንድ ጥያቄ አለኝ። ይሄ equation linear equation with one variable የምንለው ነው? አዎ ነው። ምክንያቱም ለምሳሌ እኛዋ x ሌላ exponent የላትም በራሷ የሚያባዛት የታዘለች እዚህ ጋር የተጻፈች ቁጥር የላትም። እሱ አንድ መግለጫው ሊሆን ይችላል። እንደገናም ደግሞ በ ax plus b እኩል ይሆናል 0 በሚለው ፎርሙላ ይሄንኑ equation በሂሳባዊ አጻጻፍ በዚህ መልኩ ልንጽፈው እንችላለን። ስለዚህ linear equation ነው ይሄ ማለት ነው። ምን ማለት ነው? ይሄ 3 x ሲደመር 2 እኩል ይሆናል 14 አይደል? በax plus b በlinear equation አጻጻፍ ይሄንኑ ልንጽፈው እንችላለን። እንዴት አድርገን ነው? እንደዚህ ብናደርግ ከዛ ሲቀነስ 14 በግራ በኩል 14ን ብንቀነስ በቀኝ በኩልም ይግድ 14ን መቀነስ ይኖርብናል። ስለዚህ ምን ይመጣልናል? 3 x ኔጌቲቭ 12 እዚህ ጋር ይሆናል እኩል ይሆናል 0 ስለዚህ በዚህ መልኩ ነው ይሄ የተቀመጠው ስለዚህ ያው ሊኒየር መሆኑን ማሳየት እንችላለን ማለት ነው አሁን ወደ ጥያቄያችን እንመለስ የxን ዋጋ መፈለግ የxን ዋጋ ለማግኘት xን ለብቻዋ ማድረግ ይኖርብናል እና የመጀመሪያው ስቴፕ ምንድነው እቺኛውን 2 ማስወገድ ነው አይደለ x ለብቻዋ እንድትቀር እቺኛውን 2 ማስወገድ እቺ 2 በስዕላችን ላይ እነዚህ በእነዚህ ነው አይደለ የተወከለችው እነዚህ ባለ 1 1 ኪሎ 2 አረንጓዴ ሳጥኖች ስለዚህ እሷን አስወገድን ማለት እነዚህን አስወገድን ማለት ነው ስለዚህ እነሱን ብናስወጣቸው ምን ይሆናል እነዚህን ብናስወጣቸው
እንደዚህ አሶጥተን ቁጭ ማድረግ እንችላለን አንችልም? ምክንያቱም ከዚህ 2 ኪሎ ካነሳን ከራይት ሃንድ ሳይድም 2 ኪሎ ማንሳት ይኖርብናል። አለበለዚያ ይሄ ይከብድና ወደ ታች ይዘቀዘቃል። ይሄ እኩል ይሆናል የሚለው ወይም ደግሞ ሚዛኑን ጠብቆ ሊቀጥል አይችልም። ስለዚህ በቀኝም በኩል እነዚህን ሁለቱን ማስወጣት ይኖርብናል ማለት ነው። ወደ ኢኩዌሽናችን ስንመለስ ይሄ ማለት 2 መቀነስ ከግራ በኩል ከቀኝም በኩል 2 መቀነስ እንደማለት ነው። ስለዚህ በግራ በኩል ምን ቀረኝ? ያው 2 ሲቀነስ 2 ወደ 0 ስለሚቀየር 3x ብቻ ይቀረኛል በግራ በኩል። ስለዚህ 3x እዚህ ጋር ልጻፍ። ከዛ ደግሞ 14 ሲቀነስ 2 ደግሞ ስንት ነው? 14 ሲቀነስ 2 12። ስለዚህ አቃልየው እዚህ ላይ ደረስኩ ማለት ነው። ተማሪዎች ግን አሁንም አልጨረስንም፣ ምክንያቱም x ለብቻዋ አልቀረችም አይደለ? ለብቻዋ ለማስቀረት እዚህ ጋር ኢኩዌሽኑን እንደገና ልጻፈው። 3x እኩል ይሆናል 12 ነው የሚለን። ስለዚህ ለብቻዋ ለማስቀረት እቺኛዋን 3 ማስወገድ ይኖርብኛል። እሷን ለማስወገድ ደግሞ በአንድ 3ኛ ማብዛት ወይም ደግሞ በ3 ማካፈል ይጠበቅብኛል ማለት ነው። ስለዚህ በአንድ 3ኛ ባበዛ በቀኝ በኩል ማለት በግራ በኩል በቀኝም በኩል በአንድ 3ኛ ማብዛት ይኖርብኛል አይደለ? ይሄ ሲቃለል ምን ይሆናል? ወደ ላይ ላድርገው። ይሄን ሲቃለል ምን ይሆናል? 3 እና 3 ይጣፋሉ። 3 እና 3 ይጣፋሉ። ስለዚህ x ለብቻዋ ትቀራለች። ከዛ 12 ሲባዛ በአንድ 3ኛ 12 እና 3 የ12 ሲካፈል ለ3 ስንት ነው? 4 ነው። ስለዚህ x እኩል ይሆናል 4 ይመጣል ማለት ነው። አሁን ወደ ስዕላችን ራሱ ብንመለስ ምንድነው የሚያሳየን? በአንድ 3ኛ ማብዛት እዚህ ጋር የሰራነው ስሌት ማለት ነው። በአንድ 3ኛ ማብዛት የሚባለው እኮ ከነዚህ ክምችት መሃል አንድ 3ኛውን ብቻ መውሰድ ማለት ነው አይደል? ከነዚህ 3ቱ አንድ 3ኛውን መውሰድ፣ የ3 አንድ 3ኛ ደግሞ አንዱን ማስቀረት ማለት ነው። ስለዚህ እነዚህን እንኳን ብናስወጣቸው አንድ 3ኛው እንዲቀር ከተፈለገ እነዚህን ብናስወጣቸው x ለብቻዋ ቀረች ማለት ነው። ስለዚህ በግራ በኩል x ለብቻዋ ቀረች። እዚህም ኢኩዌሽናችን ላይ x ለብቻዋ ቀረች በአንድ 3ኛ ስትባዛ ማለት ነው። እናም ደግሞ በግራ በኩል የተፈጸመው ነገር ሁሉ በቀኝ በኩል መፈጸም ስላለበት በቀኝ በኩልም የነዚህን አንድ 3ኛ ብቻ ነው ማስቀረት ያለብን። ስለዚህ 12 ባለ አንዳንድ ኪሎዎች ናቸው ያሉት፣ በጠቅላላ 12 ኪሎ ነው እዚህ ጋር ያለው። 12 ኪሎ ላይ አንድ 4ኛውን ብቻ ነው የምናስቀረው አይደለ? ማለት አንድ 3ኛውን አይደል? እዚህ ጋር እንደተነጋገር ነው አንድ 3ኛውን። ስለዚህ አንድ 3ኛውን ለማስቀረት ሌሎቹን ሁሉ አጥፍተን 4 ብቻ ነው የምናስቀረው ማለት ነው። ምክንያቱም የ12 አንድ 3ኛ 4 ስለሆነ፣ ስለዚህ እነዚህን 4ቶች ትተን እነዚህን ሁሉ ብናስወግድ ሚዛኑ ይጠበቃል ማለት ነው። ስለዚህ እዚህ ላይም ስዕሉ ላይ እንደምናየው የ1 የኤክስ ዋጋ ከ4 ባለ አንዳንድ ኪሎ ጡቦች ጋር እኩል ነው ማለት ነው። ስለዚህ የሚያሳየን ኢኩዌሽናችንም ይሄንኑ ነው።